ጤና ይስጥልን ተመልካቾቻችን፣ ይህ ክፍል ሁለት በአማርኛ የዌብ ፕሮግራሚንግ ክፍለ ጊዜ ነው። በዚህ ክፍለ ጊዜ ሶስት ሀሳቦችን እንነጋገራለን። ዋይት ስፔስ፣ ብሬክ፣ ሆሪዞንታል ሩል የሚባሉትን ነገሮች እንነጋገራለን። እነኚህ ታጎች የስትራክቸራል ማርካፕ ክፍል ናቸው። በዚህ ክፍለ ጊዜ ውስጥ እንዴት አድርገን እነኚህ ነገሮች እንደምንጠቀም የምናይበት ክፍለ ጊዜ ይሆናል። መልካም ቆይታ። ዋይት ስፔስ የሚባለው ሀሳብ ወይም ደግሞ ጠቀሜታው ምንድን ነው? ኮንተንቶችን ሪድብል የምናደርግበት ቴክኒክ ነው። እስፔሻሊ የፔጅ ኮንተንቶቻችን ላይክ ቴክስት በሚሆኑበት ጊዜ ተነባቢ እንዲሆኑ በቂ ስፔስ ያስፈልጋቸዋል እና እነኛን ስፔሶች በትክክል ፕሮቫይድ ለማድረግ የምንጠቀማቸው ታጎች ናቸው። እንዲሁም ደግሞ የምንጽፈው የኤችቲኤምኤል ኮድ ተነባቢ ለማድረግም የምንከተላቸው ቴክኒኮች አሉ ማለት ነው። እስፔሻሊ ከፔጅ ኮንተንት ጋር በተያያዘ ቴክስት ኮንተንቶችን ፓራግራፍ የሆኑትን በፓራግራፍ ፒ የሚባል ታጎስ በመክተት እንዲሁም ደግሞ ሚን ላይን መጀመሪያ ያለባቸውን ጽሁፎች ደግሞ ብሬክ የምትባለውን ታግ በመጠቀም የበለጠ ኮንተንቱ ተነባቢ እንዲሆን ማድረግ ይቻላል። ኮዶቻችንንም እንደዚሁ ስንጽፍ ኢንደንት በማድረግ ወይም ታብ በመጠቀም እዚህ ጋር ወይም ደግሞ ሲንግል ስፔስ ወይም ደብል ስፔስ ወይም ትሪፕል ስፔስ በመጠቀም ኮዶቻችንን ሞር ተነባቢ ማድረግ እንችላለን ማለት ነው። እታች የገለጽኩት ኤግዛምፕል ለምሳሌ አንድ ፓራግራፍ ቢኖረኝ እዚህ ፓራግራፍ ውስጥ ቢአር የምትባል ታግ እጠቀማለሁ። ቢካዝ እነኚህ ሁለቱ ላይን አዲስ ላይን ላይ እንዲጀምሩ ስለምፈልግ ነው። እና የበለጠ ተነባቢ ማድረግ የምፈልግ ከሆነ እነኚህን ነገሮች ኢምፕሊመንት ማድረግ ይጠበቅብኛል ማለት ነው። በቀጣይ ብሬክ ኦፍ ኮርስ ራሱን የቻለ አንድ ታግ ነው። ይሄ ቅድምም ተነጋግረናል። ያው ላይን ፊድ የምናደርግበት ነው። ኦኬ፣ በፔጃችን ውስጥ የትኛውን ቦታ ላይ አዲስ ላይን ለመጀመር የምንፈልግ ከሆነ ብሬክ የምትባለውን ነገር ነው የምንጠቀመው ማለት ነው። ፓራግራፍ ውስጥ ሊሆን ይችላል፣ ከፓራግራፍም ውጭ ማለት ነው። ኦኬ፣ ቀጥሎ የምናየው ደግሞ ሆሪዞንታል ሩል የምንለው ነው። ኦፍ ኮርስ የኛው ደግሞ ጠቀሜታው ምንድን ነው? ላይን ለማመስመር የምንጠቀምበት ነው። ስፔሻሊ ሁለት ፓራግራፎች ኖረውን ሁለቱ ፓራግራፎች ምንም አይነት ኮሬሌሽን ከሌላቸው እና ከአንድ ሀሳብ ወደ ሌላ ሀሳብ ሽፍት የምናደርግበት ከሆነ ምንድን ነው የምናደርገው? ዊ ፑት ሰም ሆሪዞንታል ላይን ማለት ነው። ይህንን ፕራክቲካል በሆነ ምሳሌ ወስደን ምን አይነት ኢፌክት እንዳለው እናያለን ማለት ነው። ኦኬ ሶ ሌትስ ጎ ቱ ኖትፓድ ኖት ፓር ላይ እንገባለን። ኦኬ ኤንድ ዘን ዴስክቶፕ ላይ እንመጣና እዚህ ውስጥ ዋይት ስፔስ ኤንድ ሆሪዞንታል ሩል የሚባላሉ ኮንተንቱን ጽፌዋለሁ። ኦኬ እስቲ ይህንን የመጀመሪያው ላይ ሄድ ዋን የምትል ያው ሄዲንግ ስለሆነ ማለት ነው አፕላይ እናደርገው። ኦኬ ቢፎር ዳት ከፈለግን ምን ይመስላል ጽሁፉ፣ እነኝን ኢፌክቶች አፕላይ ከማድረጋችን በፊት ምን አይነት ኢፌክት አለው የሚለውን ነገር ማየት እንችላለን። ጀስት ኖርማሊ ጽሁፎቹን ካያቸዋቸው ተነባቢ አይደለም። ብዙ እዚህ ውስጥ ሄዲንጎች አሉ፣ ፓራግራፎች አሉ። ስለዚህ ለማድረግ እነኝን አንደኛ ይሄኛውን ሄዲንግ አፕላይ አደርግና ሴቭ ብዬ ኢፌክቱን ማየት እችላለሁ። ኦፍኮርስ ንን ፓራግራፍ ከተል ነው ሙሉ ለሙሉ እዚህ ድረስ ነው ፓራግራፍ የማደርገው። ከዛ በኋላ ይህን ሴቭ አድርግና እስቲ ደግሞ እኔ ኦፍኮርስ ይታያቸዋል። ስፔስ አሁን እየሰጠው ስለሆነ ሞር ተነባቢ ነው እየሆኑ የሚመጡት ማለት ነው። ኔክስት ምንድን ነው የማደርገው? ቢአር የምትል ደግሞ እዚህ ጋር ከተለው አዲስ ላይን ላይ እንዲጀምሩ የምፈልጋቸው ጽሁፎች ስለሆኑ ማለት ነው። ኦኬ ኔክስት ዲስ ይሄኛውንም እንደዚህ ሌላ ሄዲንግ እሰጠዋለሁ። ያው የቻለ እንበለው በዚህ መሰረት ስለሆነ እየሰራ ያለ ነው። እንደን ፓራግራፍ እዚህ ጋር እንሰጣለው ማለት ነው። አደርጋለሁ ኦፍ ኮርስ ይሄኛውም ራሱን የቻለ አንድ ሌላ ሄዲንግ ነው። ኤች2 ይለዋለሁ። ይሄኛውንም እንደዚሁ እናደርገዋለሁ። ፓራግራፍ ብዬ እሰጣለው ማለት ነው። አሁን እነኝህን ሴቭ ካደረግን በኋላ የነኝህን ውጤት እናያለን ማለት ነው። ኦፍኮርስ እንደምታዩት የበለጠ አሁን ተነባቢ የሚሆን እንዲሆን ረድቶታል ማለት ነው፣ የተጠቀምናቸው ታጎች ማለት ነው። ቅድም ስንነጋገር ሁለት የተለያዩ ሀሳቦች አሉ። እነሱን ሀሳቦች ለመለየት ምንድነው የምናስገባው ብለናል? ሆሪዞንታል ሩል እናስገባለን ብለናል። ሶ
ይሄኛው እንደዚህ አይነት ኢፌክት ይኖረዋል ማለት ነው። ስለዚህ ፔጃችን የበለጠ ተነባቢ ሆኗል ማለት ነው፣ ስትራክቸሩን ተጠብቋል ማለት ነው። እና እንደዚህ አይነት ኢፌክቶችን አፕላይ ለማድረግ የምንጠቀመው እነኛ አይነት ኢፌክቶች ነው ማለት ነው፣ በተነጋገርናቸው ታጎች አማካኝነት ማለት ነው። የዚህን ክፍለ ጊዜ ጨርሰናል። እንግዲህ በዚህ ክፍለ ጊዜ ውስጥ የተነጋገርናቸውን ነገሮች ማስታወስ ያስፈልጋል። Please don't forget to subscribe. Subscribe alam maragachun atersu andin demo Facebook page lai bemegbat e-citizen etio lemila video nem andin demo techemari reading resourcesochen maskemichalla enesun mosdachu betekem tichilallachu sile qoyitachu amesegnalaw beketay lila topic yijeskemin genay malkam qoyitachu